እዚህ ቪዲዮ ላይ የምናየው ይዘትን መለካት ወይም ደግሞ ሜሪንግ ቮሊዩም ላይ ሊሰጡን የሚችሉ ጥያቄዎችን እንዴት አድርገን መስራት እንችላለን የሚለውን ሲሆን በዋናነት ፎከስ የምናረገው ደግሞ ከአንድ ዩኒት ወደ ሌላኛው ዩኒትስ ኦፍ ቮሊዩም ወይም ደግሞ የይዘት መለኪያ አሃድ እንዴት አድርገን መቀየር እንችላለን የሚለውን በደንብ የምናይበት ይሆናል ማለት ነው አሁን እዚህ ጋር ምንድን ነው የሚለን ከጥያቄያችን ስንነሳ ሃው ሜኒ ደሲሜትር ሴንቲሜትር ሚሜ አን 0 ሜትር ኪ ነው የሚላልወይም ደግሞ እዚ ጋር ስታነቡ ምናልባትም አንዳንዴ ሜትር ኪ እያልናነብ ይችላለወቢክ ሜ ሜትር ሊሆን ይችላል ሜትር ሜትር ሊሆን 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 ይችላል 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 ስለዚህ ማንበቡ ላይ ችግር የለውም ዋናው ምንድነው ማለት ነው ሶስት ጊዜ እርስ በራሳቸው ተባስቶ የመጡ ዩኒት መሆናቸውን በደንብ መለየት ያስፈልጋ ማለት ነው ጥያቄው ያቄው እያለሆን ነው 0.4 ሚሊ ሚሜትር ኪዩብ ይዘት ያለው አንድ አካል ቢኖር ያ ምን ያክል ኪዩቢክ ዴሲሜትር ምን ያክል ኪዩቢክ ሴንቲሜትር ምን ያክል ኪዩቢክ ሚሊ መሆን ይችላል የሚለው ነው ማለት ነው የተጠየቀው ስለዚህ የተለያየ ቪዲዮ ላይ አይታችሁት ሊሆን ይችላል እንደሚታወቀው አንድ ሜትር ኪዩብ ስንት ዴሲሜትር ኪዩብ ነው 1000 ዴሲሜትር ኪዩብ ነው ከዛ በተጨማደሞ አንድ ሜትር ኪዩብ ማለት ደግሞ 1 ሚሊዮን ሴንቲሜትር ኪዩብ ነው ከዚህም በተጨማሪ አንድ ሜትር ኪዩብ ማለት ደግሞ አንድ ቢሊየን ሜትር ኪዩብ ነው ማለት ነው ስለዚህ ከሜትር ኪዩብ ወደ ሌሎቹ ዩኒት መቀየር ስንፈልግ እነዚህን ቁጥሮች ታሳቢ ማድረግ አለብን ማለት ነው አሁን ወደ መልሳችን ብንሄድ እዚህ ጋር እንደሚታወቀው ወደ ደሲ ሜትር ኪዩብ መጀመሪያ መቀየር ስንፈልግ አንድ ሜትር ኪዩብ እዚ ኳል ስንት ነው የምናደርገው አንድ ደሲ ሜትር ኪዩብ ነው የሚሆነው ስለዚህ ይህንን በክሪስ ክሮስ ነው የምንሰራው ስለዚህ አንድ ሜትር ኪዩብ 1000 ዴሲ ሜትር ኪዩብ ከሆነ 0.4 ሜትር ኪዩብ ስንት ዴሲ ሜትር ኪዩብ ይሆናል ወይም ደግሞ ቪ ብለን ሪፕሬዘንት ልናረጋት እንችላለን ወይም ጥያቄ ምልክት ልታረጉት ትችላላችሁ ባጭሩ ግን ስንጽፍ ምን ጊዜም አሁን እዩ ሜትር ኪዩብን በማን ትክክል ተከክል መጻፍ ያለብን በሜትር ኪዩብ ተከክል መጻፍ አለበት አሁን የተሰጠኝ ደግሞ ዴሲ ሜትር ኪዩብ ይሁን ደግሞ በየተጋ ነበር መጻፍት በዴሲ ሜትር ተከክል ነበር መጻፍት ማለት ነው አሁን ግን 0.4 ሜትር ኪዩብ ስለሆነ የተሰጠኝ በሜትር ኪዩብ ተከክል አስቀመጥኩኝ ከዚህ አይነን ክሪስ ክሮስ አደረግነው ነው ይህን በዚህ እናባዛለን ማለት ነው ይሄ ምንድነው ማለት ነው ቪ ሲባዛ በአንድ ሜትር ኪዩ እዚ ኳልስቱ ምን እናደርጋለን ማለት ነው 0.4 ሜትር ኪዩ ሲባዛ በስንት በአንድ ሺህ ዴስ ሜትር ኪዩ ይሆናል ማለት ነው ስለዚህ ቪ ብቻ ነው እንዲቀር ይሄን ለስንት እናካፍለው ይሄንን ለአንድ ሜትር ኪዩ ይሄኛውን ማጠቃለል ለአንድ ሜትር ኪዩብ እናካፍላለን ማለት ነው ከዛ በኋላ ይሄ አንድ ሜትር ኪዩ በአንድ ሜትር ኪዩ ሲጠፋ ማን ትቀራለች ቪ ብቻ ቀረች ከዚህ ጋር ደግሞ ሜትር ኪዩብ አለን አይደለ ስለዚህ ይሄ ሜትር ኪዩብ ደግሞ ይህንን ሜትር ኪዩብ ያጠፋልናል ማለት ነው ከዛ ምን ማለት ነው v 0 ብቻ ቀረች እዚህ ጋር ሲባዛ በስንት በ1000 ሜትር ኪዩብ ስለዚህ 0.4 ሲባዛ በ1000 ኪዩብ ከሆነ አሁን 0.4 ማለት አራት አስረኛ ነው በክፍል ስለዚህ አራት አስረኛ ሲባዛ በ አርገን እንሰራለን እዚህ ጋር ይጣፉና መጨረሻ ስንት ማለት ሲባዛ ስለዚህ አራት ሲባዛ በመቶ ማለት ነው። አራት መቶ ምን ዴሲሜትር ኪዩብ አያችሁ ስለዚህ ዜሮ ነጥብ አራት ሜትር ኪዩብ ማለት ወደ ዴሲሜትር ኪዩብ መቀየር ብንፈልግ ስንት መጣልን ማለት ነው አራት መቶ ዴሲሜትር ኪዩብ መጣልን ማለት ነው ስለዚህ ዜሮ ነጥብ አራት ሜትር ኪዩብ እና አራት መቶ ዴሲሜትር ኪዩብ ማለት እኩል ናቸው ተመሳሳይ ነገሮች ናቸው ማለት ነው ሌላኛው ደግሞ ሁለተኛው የተፈለገው በምድር እንድቀይረው ነው በሴንቲሜትር ኪዩብ በሴንቲሜትር ኪዩብ ለመጻፍ ስንፈልግ ደግሞ አንድ ሜትር ኪዩብ ስንት ሴንቲሜትር ኪዩብ ነው ብለናል አንድ ሚሊየን ሴንቲሜትር ኪዩብ ነው እዩት እዚህ ጋር ስለዚህ ምን እናደርጋለን ማለት ነው አሁንም 04 ሜትር ኪዩ ስንት ሴንቲሜትር ኪዩብ ይሆናል የሚለውን ስጽፍ 04 ኔት ጋር እንጻፈው በዚህኛው ነው ሳይል በሜትር ኪዩብ ሳይር ነው ምክንያቱም ሜትር ኪዩብ በሜትር ኪዩብ ትክክል መጻፍ አለበት ስለዚህ 04 ሜትር ኪዩብ ስንት ይሆናል ወይም ቪ ልንላት እንችላለን ኤክስ ልትሉ ትችላለ ጥያቄ ምልክ ልታረጉበት ትችላላችሁ ችግር የለውም ከዚ ክሪስ ክሮስ እናረገዋለን ስለዚህ ይሄንን እንደዚህ አድርጋችሁ በምትሰሩበት ሰዓት ቪ ሲባዛ በአንድ ሜትር ኪዩብ እዚ ኳል እሱ ምን ይመጣላል ሜትር ኪዩብ ሲባዛ በአንድ ሚሊየን ሴንቲሜትር ኪዩብ ይሆናል ማለት ስለዚህ ልክ መጀመሪያ እንደሰራ ተመሳሳይ ነገር ነው የሚቀረል ስለዚህ ቪ እንድትቀርልን ለአንድ ሜትር ኪዩብ እናካፍላለን ለአንድ ሜትር ኪዩብ እናካፍላለን ከዚ አንድ ሜትር ኪዩብ በአንድ ሜትር ኪዩብ ትጠፋልናለች መጨረሻ ላይ ከዚኛው ሳይድ በግራ በኩል ያለው ቪ ይቀራል እዚኛው ጋር ደግሞ አንድ ሜትር በሜትር ኪዩብ ትጠፋልናለች። ከዛ ምን ይቀራል ማለት ነው ቪ ሲበዛ ሲባዛ በ ሚሊየን ከዛ 0.4 ማለት ደግሞ አራት አስረኛ ነው ስለዚህ አራት አስረኛ ሲባዛ በ ሴንቲሜትር ኪዩብ አደረግ ነው ከዛ አንድ ማለት ስለዚህ ከአራት በኋላ ጽፈን ስናስቀምጥ ስንት ማለት ነው አራት መቶ ሺህ ሴንቲሜትር ኪዩብ ስለዚህ አራት ሜትር ማለት አራት 400ሺ ሴንቲሜትር ኪዩብ ወይም ደግሞ መጀመሪያ እንደሰራ ነው 400 ዴሲሜትር ኪዩብ በፈለጋችሁ ልጠቅሱ ትችላላችሁ ማለት ነው። ስለዚህ ይህንን አደረግን አሁን ወደ መጨረሻው ስንመጣ በሚሊሜትር ኪዩብ መጻፍ ብንፈልግስ ተመሳሳይ ቀደም ተከተል ነው አፕላይ የምናደርገው ስለዚህ አንድ ሜትር ኪዩብ ኢኳልስቱ ቱ 1 ቢሊየን ሚሊሜትር ኪዩብ እናረጋለን ስለዚህ በሜትር ኪዩብ ትክክል ማንን ማንንም ጽፋለን 0.4 ሜትር ኪዩብን እንጽፋለን ማለት ነው ስለዚህ 0.4 ሜትር ኪዩብ ስንት ሚሊ ሜትር ኪዩብ ይሆናል ብለን ቪ በእንጽፋለን ማለት ነው ይሄኛውን ኢንክሪስ ክሮስ እናረጋለን ስለዚህ ይሄን ክሮስ አርገን ከሰራን በኋላ ቪ ሲባዛ በአንድ ሜትር ኪዩብ ኢዝ ሜትር ኪዩብ ሲባዛ በስንት በአንድ ሚሊ ማለት ነው አንድ አይነት ነገር ናቸው የሚሆኑት ቪ ብቻ እንትቀር ምን ሜትር ኪዩብ ይሄኛውን ማጣቀረን ለአንድ ሜትር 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 በሜትር ኪዩብ ትጠፋለች ማለት ነው ከዛ ቪ ስንት ቀረች አሁን ስለዚህ ቪ ዚ ኳልስቱ 0.4 ሲባዛ በአንድ ቢሊየን ቢሊዮን ሚሊሜትር ትሆናለች ማለት ነው ከ ይሄን ጊዜ አንድ ነገር ነው 0.4 ማለት 4 አስረኛ ነው ስለዚህ አስረኛ ሲባዛ በ አንድ ነው ታጠፋልናለች ከ ዜሮ 1 ስትጎል 8 ዜሮ ይቀራል ስለዚህ በኋላ መደርደር ነው ዜሮ ደግሞ ስንት ይመጣል ማለት ነው ሚሊየን ሚሊሜትር ኪዩብ ያችሁት ስለዚህ ዜሮ ነጥብ አራት ሜትር ኪዩብ ማለት 400 ዴሲሜትር ኪዩብ 400 ሺ ሴንቲሜትር ኪዩብ እንዲሁም ደግሞ አራት 400 ሚሊየን ሚሊሜትር ኪዩብ ይመጣል ማለት ነው አንድ አይነት ነገሮች ናቸው ስለዚህ ይህንን ቁጥር አሁን ለምሳሌ 0.4 ሜትር ኪዩብን ስንገልጽ በየትኛው ቁጥር ብንገልጸው አሁን የተሻለ ይመስላችኋል ከዚህ ውስጥ ከተሰጠው አራት መቶ ሚሊየን ሚሊሜትር ኪዩብ ይያል ከመንጠቅስ ወይ ደሞ ሺህ ሺ ሴንቲሜትር ኪዩብ እያልን ከምንጠቅስ ትንሽ ዴስ ሜትር ኪዩብ ልንለው እንችላለን ወይም ወይ ደሞ 0.4 ሜትር ኪዩብ ጥሩ ዩኒት መግለጫ ሆኗል ማለት ነው እዚህ ላይ ምክንያቱም እነዚህ ቁጥሮች ለምሳሌ አሁን ስፔሻል አሁን በሜትር ኪዩብ የተሰጠን ቁጥር ትልቅ ቢሆን አስቡት ያንን በሚሊሜትር ኪዩብ ስንገልጸው ምን ሊሆን እንደሚችል አስባችሁታል ስለዚህ በቢሊየንም ይቆጣ ቁጥር ልንጠራ ነው ማለት ነው ይህን ያክል ቢሊየን ሚሊሜትር ኪዩብ እያለን ከምንጠቅስ ይልቅ ስለዚህ በአነስ ባለ ቁጥር ተጠቅመን ወይም ደግሞ አነስ ያለ ዩኒት ወይም ደግሞ ዋና ዩኒት ተጠቅመን በቀለል ባለ ሁኔታ ልንገልጸውም እንችላለን ማለት ነው ስለዚህ ከየትኛውም ቪዲዮ ወይም ደግሞ የትኛውም መጽሐፍ ላይ የምታገኘች እንደዚህ አይነት ጥያቄዎች ሲኖሩ ከአንድ ዩኒት ወደ ሌላ ዩኒት በተለይ የይዘትን ዩኒት ስትቀይሩ እነዚህን ነገሮች ምንጊዜም ታሳቢ ማድረግ መቻል አለባችሁ ስለዚህ ከሜትር ኪዩ ወደ ሌላኛው ወደ ደሲሜትር ኪዩብ ወደ ሴንቲሜትር ኪዩብ ወደ ሚሊሜትር ኪዩብ እንዴት አድርገን ቀይራቸኋለ የሚሉት እያንዳንዳቸው ጥያቄዎች በእነዚህ መሰረት የሚሰሩ ናቸው የሚሆኑት ማለት ነው ምንጊዜም ቢሆን እነዚህን ኮንሰፕቶች አፕላይ አድርጉ ተመሳሳይ ቪዲዮዎችንም እያያችሁ አዲሽናል ነገሮችን እየፈለጋችሁ ደግሞ ጥሩ ነገር ማግኘት ይችላላችሁ ስለዚህ ለዛሬው የነበረን ቪዲዮ ይመስላል ሰላም ቆዩ